ጤና ይስጥልን ዳንኤል ጥሮና ነኝ ካቢሲኒያ ቢዝነስ ኔትወርክ ዓለም ስትንፋስዋን ተነጥቃለች በአሁኑ ሰዓት ሁሉም ነገር ከተለመደው ውጪ ሆኗል ከዚህ በፊት ዓለም አይታ የማታቀዋለኝ የምትለው ኃይሏን ሲያሽመደምደው እየተመለከትን እንገኛለን ለበለጸጉ ሀገራት ትልቅ የራስ ምታት ሲሆንባቸው ከእጅ ወደ አፍ ለሆነባቸው ሀገራት ደግሞ በእንቅርት ላይ ጆሮ ደግፍ ሆኖባቸው ግራ ሲጋቡ ስትመለከት የዚህን መጨረሻ መናፈቁ በአሁኑ ሰዓት የሁሉም ህልምና ምኞት ሆኗል ዓለም በዚህ ጭንቀት ላይ ሆና የሁለቱ የበለጸጉ ሀገራት የአሜሪካና የቻይና ንትርክ ከኮሮና ቫይረስ ወይም ኮቪድ-19 በላይ ሌላ ራስ ምታት ሆኖባታል ነገሩን ቆቅልሽ እንዲሆንም እያደረጉት ይገኛሉ አሜሪካ ቻይናን ለኮሮና ቫይረስ ወይም ኮቪድ-19 ተጠያቂ ስታደርግ በተቃራኒው ቻይና አሜሪካን ተጠያቂ ልታደርግኛችም ነገሩ የተፈጥሮ ነው ስትልም ትደመጣለች ይሁን እንጂ የሁለቱ ሀያላን ሀገራት ንትርክ ከጀመረ አመታትን ያስቆጠረ ቢሆንም በዚህ ሰዓት እንከር ማለቱ ግን ሰዓቱ እንዳልሆነ ባጽኖት የሚመክሩ በርካታ የዓለም ፖለቲከኛና ምሁራን ከያሉበት ድምጻቸውን ሲያሰሙ እየተመለከትን ነው ለዚህም ነው ከኮቪድ-19 በላይ እንቆቅልሽ እንዲሆን እያደረጉት ያሉት በርካታ የኢኮኖሚ ተንታኞች የሁለቱ ዝሆኖች ትግል ሳሩን እየጎዳ እንደሆነ ሲናገሩ ከርመዋል የሚሰማ ጆሮ አጡ እንጂ ዛሬ ላይ ለዕለት ኩርሳቸው በጸሎት ለሚተዳደሩ ታዳጊ ሀገራት ላይ መውጫ መንገዱን ከመርፌ ቅዳዳ ይጠበበ ሆኖባቸው ከዚህ በፊት ባልተለመደ መልኩ ለፈጣሪ ባገኙት አጋጣሚ ልመና ሲያሰሙ መመልከት የተለመደ ሆኗል የሁለቱ ሀያላን ሀገራት የራስ ወዳድነት ዓለምን ባልታደመችበት ማዕድ ክፍያው ላይ እንድትሳተፍ እየተገደደች ትገኛለች ለዚህም የዓለም ጤና ድርጅት አንዱ ገፈት ቀማሽ ሆኗል መነሻቸው የኢኮኖሚ ሁን እንጂ በአሁኑ ሰዓት ግን የመኖርና ያለመኖር አጣብቂኝ ውስጥ ዓለም በገባችበት ሰዓት ነገሮ አሁንም እንቆቅልሽ ሆኗል አንዳንድ የኢኮኖሚ ተንታኞች ዛሬ ላይ ነገሩ ሀዲዱን ስቷል ስለዚህ መፍትሄውን ማፈላለግ አስፈላጊና ቅድሚያ ሊሰጠው የሚገባ ነገር ቢሆንም የሁለቱ ሀያላን ሀገራት የፖለቲካ ዥዋዥዌ ግን የችግሩን መቋጫ እንዲርቅ እያስገደዱት ይገኛሉ በአሁኑ ሰዓት በኮቪድ-19 ከተጠቁ የዓለም ሀገራት አሜሪካ በቀዳሚነት ትቀምጣለች ለዚህም ይመስላል በአንድ ራስ ሁለት ምላስ አነጋጋሪው የሀያላው ሀገር ፕሬዚዳንት ዶናልድ ትራምፕ አንዲ ሲሉ የተደመጡት 2019 መሰናበቻ ታህሳስ ወር ላይ ኮሮና ቫይረስ ከቻይና ሁዋን ከተማ የቫይረሱ አስከፊነት ስነሳ ፕሬዚዳንቱ ቀለል አድርገውት ነበር ይሁን እንጂ በዚህ ጭንቀት ሰዓት ደግሞ ስለ ኮቪድ-19 ትክክለኛውን መረጃ አልሰጣችሁኝም የዓለም ጤና ድርጅትና ቻይና ተመሳጥራችሁብኛል ሲሉም ፕሬዚዳንቱ አቤቱታ ማሰማታቸው ለምን ይሆን